በቤታችን ቅድስት ድንግል ማርያም ረጎድ ስላዳ ሰላም ሻኝ ማሰብ ጀምረች በስጋሽ ሻሽ እንዳሚዘግናዚ ሰላምታላችን ገባሻ ጊዜች ትነች አንቺ የተባለች ነሽ መሰልሽ የተባረከ ነው ጸጋሚ ተመላሽ ደስ ይበልሽ ጊዜበላች በተወደዱ ልጅ ቤታችን ከመሌታችን ስርሰት እንዲበታለ መስለ ኃጢአታችን ያተሰር ዘመዘናለ ومن بزاك كدوس يتعاس ديني السني بعدين وذاك وبمنفس عزيز عزناني ومنفس ዳዊት በነቢይ ያናገርኩ በመተ የፈጸምክ ለአዳም ስትለኛ እግዚአብሔር አምላካችን በረከቱ እንድታሳትፈን እንለምናለን። አባታችን ሆይ በሰማይ አድርሰህ እንድትመልሰን አባታችን ይበረድሳለን። አባታችን ሆይ በሰማይ አድርሰህ ለፍታችን። አዎ ይሄ ያለው ተራ ነው። ይሄ በዚህ በኩል ያለው ጀምሮ እስከ እንዴት ይበር እንዴት ይበር የተባለበት እኔ ንግስት በኢያሪኮ ሰዎች ሲመጡ ሽፍቶች እየመጡ በዚህም ሲወዱ ሽፍቶች እንትሉ የነበሩ መሀል ቦታ ላይ ወታደሮች አቆማበት ስለነበረ ሌኒ በር ተብሎ ይጠራ እስከዛ ድረስ ቀዩ ተራራ ተብሎ ይጠራ። ሌኒ በር ኢየሩሳሌም መግቢያ ነው ማለት ነው። ዚያው ስንሄድ በኢየሩሳሌም ቦታ ያላችሁ አባታችን አብርሃም ቤት አልሰራም በዳስና በድንኳን የኖረው ብለው የሚቀመጡ አሉ። ወዳችሁ በዚህ ይሄ የምናየው ተራራ በግራ በኩል ዛፍ ያለበት እንጂ እንደዚህ ቆርቆሮ ዳስና ድንኳን ሰርቶ ነው የሚኖሩት። እዚህ ውስጥ ዘናሎች ናቸው የወለዱት። ግን ሀብታሞች ናቸው፣ መኪና አላቸው። በግና ፍየል በገብ ነው የሚያረጉት። መጀመሪያ ደረጃ እቅድን የዋጣ ማን ነው? በምድር ላይ እቅድን የዋጣ ሰው ከምን ተነስቶ ነው? አስር አመት ካሄደ ስምንት አመት ያሰ ጌታችን ኢየሱስ ክርስቶስ ወደፊት ለአዳም የገባውን ቃል ለመፈጸም ሲመጣ ነቢያትን ነው ያናገረው። ዘአስተንፈስከ በነቢያት ብሎ ነቢያቶች የተናገሩትን በሙሉ በምድር ላይ መጥቶ ነው የጨረሰው። እቅድ ነው። ከዛ ተነስቶ ነው ህዝብ ከመጽሐፍ ቅዱስ እድል ውስጥ ተነስቶ ነው እቅድን ያወጣ። አምስት አመት ያስን አመትያ ይህንም አላመጣ። የሰው ልጆች በምድር ላይ ሊሰሩ የሚችሉትን ሁሉ አስቀድሞ ያናገረ በሁለትና በሶስት ነገሮች የሚተረጎም ያደረገ መድኃኒተ ክርስቶስ ነው። እንግዲህ ቀዩ ተራራ ማለት ይሄ ነው። ይሄ በቀኛችን በቀኝ የሌኒ በራው ይሄ የምናየው ተራራ ቀዩ ተራራ ነው። ታዩታላችሁ። በቤት ቤቱን የግንቡን አድሶ ፈራርሶ የነበረውን እስራኤሎች አሳምረው ይኸውላችሁ እንደነበረ ጠግነው ይሄ የምታዩት ቆርቆሮ በዛ ዘመን የነበረውን ይህን ቤቱ እንዳለ እንትን አድርገው አስቀምጠው በዚህ ቦታ ላይ ይሄ እዚህ ተራራው አጠገብ ላይ ደግሞ ሌላ ታሪክ ተፈጽሟል። ሳምራዊ የሳምራዊ ሰው የተናቀ ነበር በዘመኑ እና የሳምራዊ ሰው አንድ ሰው ሾፍታ ወቅቶት እራው ላይ የሚሆን አድርገው ጥሎት ሂዷል። ወቅቶት ክርስቲያኑ መጣ። ይህንን በወጣ ቢሞት እያዛለ ብሎ አልፎት ሄደ። ዋድንኝ እያለ አንድ ይሁዲ መጣ። ይሁዲውም እንደዚህ ያለፈ አሁን የሳምራዊ ሰው መጣ ይላል። የሳምራዊ ሰው ምንድን ነው ያደረገው? ልብሱን ቀደደና ያንን ነከለና አሰረና ዘይት ቀብቶ እዚህ ማረፊያው ቦታ ላይ ወስዶ ገንዘብ ሰጥቶ መጥቼ ከያን ለሚፈልገው ነገር አሉ ብሎ ገንዘብ ሰጥቶ አዳነው ይላል።
ነው ዘሳማሪታን ሲላል ኮዛ ጋር ስለ ሰማረ ሳማረ ሰው ታምራውያን በዘመኑ ደግሞ የተላሙ ስለነበሩ ነው። ለነገሩ የደማው የተፈነከተው በመንገድ ላይ የወደቀው ዲዛስተር አዳም ነው ወይም የሎት ባህር ተብሎ የሚጠራው ቦታ ላይ በቃ የመጨረሻ ዴድ መሬት ዴድሲ እየቀረብን ነው ወደ እሱ። አሁን ከዚህ ጀምሮ ዝቅ እያለ ነው የሚሄድ፣ እያቆለቆለ መጣባች ወደ ሲ ሌቭል ጆሮ ይሰማል። ይህንን አይታችሁ የእስራኤሎቹን ክልል ስታዩ መሬትና ሰማይ ነው፣ ግሪን ነው። ሌላ ሀገር ሙሴ የእስራኤልን ህዝብ ይዞ ሲመጣ ወደ ተስፋይቱ መሬት አትገባም ተብሎ የቀረው የናባው ተራራ፣ ያ የሰማይ ድካ መስሎ የሚታየው ተራራ አለ አይደለም? የት ፊትለፊት ፊትለፊት የምናየው ማው ቅርብ መስሎ ይታያል። ያው የሰማይ ድካ መስሎ የሚታየው እሱ የናባው ተራራ ተብሎ ይጠራል። ምን ተራራ? ናባው ተራራ ተብሎ ይጠራል። እና እዛ ቦታ ላይ ነው ሙሴ የተስፋይቱን ምድር ውስጥ አትገባም በአይነት ታያት አላለው? እዛ ማዶ ሆኖ ይችን ሀገር አያት፣ እዛው ሞተ ማለት ነው። እስራኤሎቹ ቁምራን የሚባል ቦታ አለ፣ እሱ ደግሞ የነሱ ነው። ምን የሚባል ቁምራን? መጽሐፈ ሄኖክ የተገኘው እኛ ነበርን የሰጠናቸው በፊት። አሁን ቆፍሮ እዚያ ያገኙት እነሱ ነቢያት ይማሩበት የነበረ ነው ብሎ ጆሮ ይሰማል አይደል? ትንሽ ትንሽ። ቤተክርስቲያን ላይ ነው ያረፉት። እሸት ቆርጠው ሲበሉ መና ከሰማይ ይወርድላቸው የነበረው የቆመው እዚህ ቦታ ነው። ምን ቤተ ክርስቲያን ነው? ምን ቤተ ክርስቲያን ነው? የግሪኮች ነው። የስላሴ ቤተ ክርስቲያን ነበረ የኛ አይደለም? እንደዚህ ስላሴ ቤተ ክርስቲያን ያሪኮ አለና እሱ አሁን ስላሴ የዚህ ጆርዳን ውስጥ ነበር የነበረው። በወንዙ ጋር ጦርነት ጊዜ ተነስቶ ያሪኮ በመቃኞ ነበር የነበረው። ተቃጥሎ ነበረ ያኔ በጦርነቱ። የእኛ ብቻ ሳይሆን አጠቃላይ በሙሉ የሁሉ ሰለሞን ያለ
እኔም ልበለሽ እናቴ ድሉ ላይ ግቢ ቤቴ እኔም ልበለሽ እናቴ ሰው ለራሱ ወንበር ሲዘረጋ የክብርን ሽልማት በራሱ ሲያስጠጋ ድንግል እንደ ባሪያ ውሃን ተሸክመሽ ጌታን በትትና ታገለግያለሽ። ነይ ደመና ነይ በደመና እመቤታችን
Thank you.